ሰላም አለይኩም ወራህመቱላሂ ወበረካቱ ውድ የሀገሬ ልጆች እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ሁሉ በያላችሁበት። ዛሬ በጣም አሪፍ ነገር ይዤላችሁ መጥቻለሁ። ያ እንደ ተለመደው አፕሊኬሽን ምርጥ አፕሊኬሽን ነው ማሳያችሁ። ማለት ለአይፎን ስልክ እንዴት አድርገን የአይፎን ስልክ ጥሪ በቀላሉ መቀየር እንችላለን የሚለውን በዝርዝር አሳያችኋለሁ። የተወሰኑ ሰዎች ጠይቃችሁኛል እንዴት አድርገን ጥሪ መቀየር እንችላለን አይፎን ስልክ ላይ ብላችሁ እና በየግሉ ማስረዳት ትንሽ ስለሚያስቸግር ኮምፕሊኬትድ ስለሆነ እንደዚህ ቪዲዮ ሲሆን ግልጽ ይሆናል፣ ሁሉም ሰው ይጠቀምበታል ብዬ ስላሰብኩኝ ነው። እንደሚታወቀው በአንድሮይድ ስልክ በጣም ቀላል ነው። በሳምሰንግ በኤልጂ ማንኛውም አንድሮይድ ስልክ ጀስት የምንፈልገውን ነገር ነሺዳ ሊሆን ይችላል፣ ማንኛውም ክላሲካል ድምጽ ጥሪ ማድረግ እንችላለን። አይፎን ላይ ትንሽ አስቸጋሪ ነበረ። አሁን ይሄን ቪዲዮ ስታዩ ድረስ ያው ከባድ እንደነበረ ነው። አሁን ይቀልላችኋል ማለት ነው። በቀላሉ ሴትአፕ ማድረግ ትችላላችሁ። የፈለጋችሁትን ሃይማኖታዊ ነገር ነሺዳ፣ ዘፈን ሊሆን ይችላል፣ ክላሲካል ሊሆን ይችላል። ዘፈን አልመክራችሁም፣ ግን የፈለጋችሁትን ድምጽ ጥሪ እንዲሆንላችሁ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። ይሄን ሲስተም ተጠቅማችሁ ሁለት አፕሊኬሽን ያስፈልጋል። አፕሊኬሽኖቹን በደንብ አሳያችኋለሁ። በጣም ቀለል ያሉ አፕሊኬሽኖች ናቸው። ሙዚክ ቱ ሪንግቶን የሚልና ጋራጅ ባንድ የሚሉ ናቸው። ሲምፕል ዌይ ነው ማሳያችሁ፣ ግልጽ በሆነ መንገድ አሳያችኋለሁ። ተወዱታላችሁ። በደንብ ተከታተሉኝ እና ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ለሰዎች እንዲደርስ አድርጉልኝ እና ወደ ዲቴይሉ ይዣችሁ ሄዳለሁ። በስልኬ እንዴት ሴትአፕ እንደምናደርግ አሳያችኋለሁ። ተወዱታላችሁ። የብዙ ሰው ጥያቄ መልስ ይሆናል ብዬ ገምታለሁ። ለአይፎን ስልክ ነው በዚህ ሰዓት በዚህ ታይም ለአንድሮይድ በጣም ኢዚ ስለሆነ ማሳየት አይጠበቅብኝም እና ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ እና ወደ ዲቴይሉ እንሂድ። ቴንክ ዩ። ኦኬ፣ እንኳን በሰላም ወደ ዲቴይል መረጃው መጣችሁ እና እነዚህ ሁለት አፕሊኬሽኖች ናቸው። ጋራጅ ባንድ እና ሙዚክ ቱ ሪንግቶን የሚሉ አፕሊኬሽኖች ናቸው። በጣም ሲምፕል ናቸው። አፕ ስቶር ሲዱና እናንተ በቀላሉ ዳውንሎድ አድርጓቸው። ቀጥታ አፕ ስቶር ውስጥ የሚገኝ አፕ ናቸው ሁለቱም። እነዚህ ሁለት አፖች ዳውንሎድ ካደረግን በኋላ በመጀመሪያ ሙዚክ ቱ ሪንግቶን የሚለውን ክሊክ እናደርገዋለን፣ እንከፍተዋለን ማለት ነው። ልክ ስንከፍተው ልክ እንደዚህ ቱቶሪያል ቪዲዮ ሊያሳያችሁ ያመጣላችኋል። ግልጽ ካልሆነ ይሄኛውን ከፈለጋችሁ የስ ብላችሁ እዩት ቪዲዮውን እና ካልፈለጋችሁም ደግሞ ኖት ሉትና ስቴፑን ተከታተላላችሁ ማለት ነው። ከዛ በመቀጠል እኔ ነው አልኩት። ከዛ አሁን ይኸውላችሁ እዚህ ጋር ሎድ አርግ ማድረግ ትችላለህ ይላል። ይሄ ሎድ የሚለውን ክሊክ አረጋለሁ። አሁን እናንተ ፋይል ነሺዳ ወሬቨር ድምጹ ሶንግ ሊሆን ይችላል፣ ማንኛውም አይነት ክላሲካሉ የምትፈልጉት ነገር የቱ ጋር እንዳለ ትመርጣላችሁ። ፋይል ውስጥ ካለ፣ ቪዲዮ ውስጥ ካለ፣ አይቱን ፕሌሊስት ውስጥ ካለ ትመርጡና ታመጣላችሁ ማለት ነው። አሁን iOS 13 ላይ ዳውንሎድ ማድረግ ይቻላል ድምጽ ከኢንተርኔት ላይ፣ ድሮ አይቻልም ነበር። ስለዚህ አሁን እንደዛ ያደረጋችሁት ካለ ፋይል ውስጥ ይኖራል፣ ዳውንሎድ ፋይል ውስጥ ምናምን ይኖራል። እዚህ ውስጥ ከሆነ እዚሁ ክሊክ አድርጋችሁ ያለበትን ክሊክ አድርጋችሁ መውሰድ ነው። እኔ ግን እዚህ ስላልሆነ ካንስል ብዬ ወጣና ሎድ አይቱን ኦል ሶንግ የሚለውን ነው ክሊክ ማድረገው። እሱን ሳደርግ ይሄ እዚህ ጋር የማህርዛን ነሺዳዎች የተወሰኑ አሉ። ኦፕን ዩር አይ ኢንሻአላህ የሚል አለ። ዝም ብዬ አሁን እኔ ኦፕን ዩር አይ የሚለውን ኢምፖርት ላድርገው ማለት ነው። እሱን ክሊክ ሳደርገው ወደዚህ ያመጣልኛል ማለት ነው፣ ወደ ሙዚክ ቱ ሪንግቶን ውስጥ። ከዛ 30 ሚኒት በታች ነው መሆን ያለበት። ከዛ የቱ ጋር እንዲጀምር ነው የምትፈልጉት? ከመጀመሪያው ሰከንድ ጀምሮ ነው ወይስ መሀል ላይ ነው ቆርጣችሁ ማውጣት የምትፈልጉትን ቦታ ፕሌይ አድርጋችሁ እዛ አይታችሁት ስንተኛው ደቂቃ እስከ ስንተኛው እንደምትፈልጉ ካያችሁት ይሄኛው የሚጀምርበት ነው፣ ይሄ የሚያቆምበት ነው። አሁን እኔ ለምሳሌ ከሁለተኛው ደቂቃ ልጀምር። ይሄው ከሁለተኛው ደቂቃ ላይ ከሁለት ደቂቃ ከአንድ ሰከንድ ላይ እንዲጀምር፣ የሚያቆመው ደግሞ ከዛ 30 ሰከንድ ድረስ ሄዶ እንዲያቆም አደረኩት ማለት ነው። ከዛ ሴቭ ለዋለሁ። ሴቭ ስለው ምን ይለኛል? ሼር ቱ ጋራጅ ባንድ ይላል። ጋራጅ ባንድ ማለት ሁለተኛው አፕሊኬሽናችን ነው። ስለዚህ ኦኬ እንለዋለን። ወደዛ አፕሊኬሽን ሼር ሊያደርግልን ማለት ነው። ፓፕ ማስታወቂያ ኢግኖር እናደርገውና ከዛ ይሄው እንደዚህ ሼር ይመጣልናል ማለት ነው። ሼር የሚለው ሲመጣ እዚህ ጋር ጋራጅ ባንድ የሚለውን ትፈልጋላችሁ። ለኔ እዚህ ጋር አለ፣ ቶሎ እንዲመጣ ስላደረኩት ነው። ለእናንተ እዚህ ጋር ከሌለ ሞር የሚለውን ክሊክ ታረጉና እዚህ ጋር ታገኙታላችሁ፣ ከታች ታገኙታላችሁ። እኔ አሁን እዚህ ጋር አለ የኮፒ ቱ ጋራጅ ባንድ የሚለውን ክሊክ ሳደርገው ልክ ጋራጅ ባንዱን
ከፈተው ማለት ነው። ሶሪ ያ እንደዚህ ነው። ልክ እንደዚህ ነው የሚመጣላችሁ። እንደ ይሄው ስታስገቡት ልክ እንደዚህ ይመጣና ይሄ ኦፕን ዩር አይ የሚለው እኔ ያመጣሁት ነሺዳ መጣልኝ ማለት ነው እዚህ ጋር። ከዛ ይሄኛውን ክሊክ አንዴ ስናደርገው ምን ይላል? ኦፕን መልቲፕል ኦዲዮ ፋይል ይላል። ኦኬ እንለዋለን። ልክ እንደዚህ ይመጣልናል። ይሄው እዚህ ጋር ኤዲት ማድረግ እንችላለን። ታይሙን መቀነስ እንችላለን። ከፊት ለፊትም ቆርጠን ወደዚህ ወደ መሀል ማምጣት እንችላለን። እንደፈለግን ማድረግ እንችላለን። እኔ አሁን ትንሽ ላድርገው፣ እንደዚህ አነስ ስላድርገውና ቦታ እንዳይዝብኝ እንደዚህ ካረኩት በኋላ ሴቭ አረጋዋለሁ። እዚህ ጋር በግራ በኩል ከላይ ቀስት ምልክት ወደታች የምታሳየውን ክሊክ ሳረጋት ማይ ሶንግ የሚል ሶንግስ የሚላል እሱን ክሊክ ሳረጋው ሴቭ ያደርግልኛል ማለት ነው። አሁን ሴቭ ሆነ ኦፕን ዩር አይ የሚለው። ከዛ ምንድነው ማረጋው? ጫን ብዬ ይዟለሁ። ከዛ እዚህ ጋር እንደዚህ ይመጣላችኋል ኮፒ ዲሌት ሙቭ የሚለው። ከዛ ወደታች ወርጄ ሼር የሚለውን ክሊክ አረጋዋለሁ። ከዛ ምን ይላል? ይሄ ሶንግ ሪንግቶን ፕሮጀክት ይላል። ሪንግቶን የሚለው የመሀሉን ነው ክሊክ የምናደርገው። በቀላሉ እቺን ክሊክ ስናደርግ ይሄ ኦፕን ዩር አይ ስሙን ከፈለጋችሁ እዚህ ጋር መቀየር ትችላላችሁ፣ ካልፈለጋችሁም ይቀመጣል። ከዛ ኤክስፖርት የሚለውን በቀኝ በኩል ከላይ ክሊክ እናደርጋለን። ይሄ አሁን ኤክስፖርት እያደረገ ነው ማለት ነው። ይሄው ሰክሰስፉሊ ኤክስፖርት አድርጎ አስቀመጠ ማለት ነው። አሁን ጨረስን። በቃ ኦኬ እንለዋለን፣ እንወጣለን። ከዚህ ውስጥ ሴቲንግ ላይ መሄድ ነው። በቃ ገብቷል፣ ሴቲንግ ላይ ተመዘገበ ማለት ነው። ከስተም ሪንግቶን ሴቲንግ የሚለውን እነካለን። ይሄው ሳውንድ ኤንድ የሚለውን ከዛ ሪንግቶን የሚለውን ክሊክ ስናደርገው ይሄው እኔ ኢንሻአላህ የሚልም በመጀመሪያ ሴትአፕ አድርጌያለሁ። አሁን ይሄው ኦፕን ዩር አይ የሚለው በሁለተኛ መጥቶልኛል ማለት ነው። ይሄ እቺ መስመሯ አለቻ፣ ከሷ በላይ ያለው እናንተ ያስገባችሁት ነው ማለት ነው። ይሄው በቃ አሁን ሴቭ ሆነ ማለት ነው። እዚህ ጋር መስማትም ትችላላችሁ። ቀጥታ ተሳካ፣ ሰክሰስፉል የሆነ እንትን ሆነ ማለት ነው። ስለዚህ በቀላሉ እነዚህን ሁለት አፖች በመጠቀም እንደዚህ ሴትአፕ የፈለግነውን ነገር ማድረግ እንችላለን በአይፎን ስልክ ማለት ነው። ያልገባችሁ ነገር ካለ ማንኛውም አይነት ጥያቄ ኮሜንት ላይ የሚሆነ ኤፍቢ ኢንስታግራም ላይ ኢትዮ ሞባይል ኢንፎ ላይ ጠይቁኝ፣ መለስላችኋለሁ። በጣም ቀላል ነው። ግልጽ ያለው ነገር ካለ ጠይቁኝ፣ ሄልፕ አረጋችኋለሁ እና እንደምትወዱት ጥርጥር የለኝም። ቪዲዮን ከወደዳችሁት ላይክ አድርጉልኝ። አሁኑኑ ላይክ አድርጉ። ላይክ ስታረጉ ብዙ ሰው ያየዋል። ብዙ ሰው ሲያየው ደግሞ እኔን ያበረታተኛል ሌሎችንም ቪዲዮዎች እንድሰራ ማለት ነው። ቴንክ ዩ ሶ ማች። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ባይ ባይ።